የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በባህርዳር ዘንዘልማ መጠለያ ጣቢያ በመገኘት 20 ሚሊዮን ብር ወጪ የሆነባቸው ምግብና ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ አድርገዋል። የከተማ አስተዳደሩ እስካሁን በአማራ ክልል የ1 ቢሊዮን ብር ድጋፍ ማድረጉን የገለጹት ከንቲባ ድጋፉ ችግሩ የጋራችን መሆኑን ለመግለጽ ነው ብለዋል። በእናንተ ላይ የደረሰው ችግር በእናንተ ላይ የደረሰው እንግልት በእኛ ላይም የደረሰ በመሆኑ ረፍት ስላልሰጠን ልናያችሁ አይዟችሁ ወገን አላችሁ ልንላችሁና ፍቅራችንንም ድጋፋችንንም ለመግለጽ ነውና ብቻችሁን አይደላችሁም አብረናችኋለን። አሸባሪው በኢትዮጵያውያን ላይ ታሪክ ይቅር የማይለው በደልና ግፍ ፈጽሟል ያሉት ከንቲባ ዳግም የሀገር ስጋት በማይሆንበት ደረጃ እንዲደመሰስ መንግስትና ህዝብ በጋራ እየሰሩ ስለመሆኑ ገልጸው ተፈናቃዮቹ ወደ ቀያቸው ተመልሰው በዘላቂነት እስኪቋቋሙ ድጋፉ እንደሚቀጥል ጠቁመዋል። ለዘመናት ኢትዮጵያ ላይ ሲያደርሱት የነበረውን ጉዳት፣ ክፋት፣ ሌብነት፣ ዝርፊያ፣ ሰብአዊ መብት ጥሰት አልበቃ ብሏቸው ዛሬ ደግሞ ዳግም በኢትዮጵያ ውስጥ ይቅር የማይባል ጥፋትን እያደረሱ ነው። ይሄ በአንድ ክልል ላይ የደረሰ ጉዳት አይደለም። ይሄ የአማራን ህዝብ ብቻ ለማጥፋትና ለመጉዳት የተከፈተ ጦርነት አይደለም። ወይም የአፋርን ህዝብ ብቻ ለመጉዳትና ለማፈናቀል የተከፈተ ጦርነት አይደለም። ኢትዮጵያን ለማፍረስ ነው። ጦርነት መክፈቱ የኢትዮጵያን ህዝብ አለማወቁን ያሳያል። ስለዚህ በእያለንበት እንፋለማቸዋለን። ድጋፉን የተረከቡት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለም የከተማ አስተዳደሩ ክልሉ ችግር በገጠመው ጊዜ ሁሉ ላሳየው አጋርነት አመስግነዋል። የአማራ ክልል ጥቃት የአዲስ አበባ ብቻ ሳይሆን የመላ ኢትዮጵያውያን ጥቃት ነው በማለት እንደምታውቁት በተደጋጋሚ የተፈናቀሉ ወገኖቻችን በማገዝ ላይ ነው የሚገኘው። ይሄ አማራ ክልል ሲጠቃ የሁሉም ኢትዮጵያውያን ጥቃት መሆኑን ማረጋገጫ ነው። በመሆኑም የአማራ ክልል ህዝብ ለአዲስ አበባ ከተማ አስተዳደር አመራርና ለአዲስ አበባ ከተማ ህዝብ በእናንተ ስም ከፍ ያለ ምስጋና አቀርባለሁ። መላው ኢትዮጵያውያን ወጣቶች ወደ ግንባር በመዝመትም ዜጎችን ለሞት መፈናቀልና ስደት የዳረገው አሸባሪው ትነግል በግንባር ከሚገኘው ሰራዊት ጋር በመሆን ለመደምሰስ እንዲረባረቡ ጥሪ አቅርበዋል። ክብራችን ህልውናችን የምናስከብረው በእኛ መስዋዕትነትና ትግል ነው የሚል አቋም በመያዝ በዋግምራ በሰሜን ወሎ ለመዝመት ተዘጋጁ። ሁላችንም እንዘምታለን። ይህን ጠላት አባረን ደምሰን በሱ መቃብር ላይ የሀገራችን አንድነት በማስጠበቅ ህዝባችን የሰላም አየር እንዲተነፍስ እናደርጋለን። በድጋፍ ርክክቡ የአማራ ክልልና የአዲስ አበባ ከተማ አስተዳደር ከፍተኛ የስራ ኃላፊዎች ተገኝተዋል። በባህርዳር ዘንዘልማ መጠለያ ጣቢያ ከዋግምራና ሰሜን ወሎ ዞኖች የተፈናቀሉ ከ20 ሺህ በላይ ዜጎች ይገኛሉ። ለኢቲቪ ራሂል ፍሬው ባህርዳር።